ተናስተልኝ ክብራትና ክብራን የዩቲዩብ ቻናል ቤተሰቦች የሰዓቱን አጫጭር መረጃዎች ይዤ ቀርብ ያለው እስከ ፍጻሜው አብራችሁን ቆዩ። ክብራን አርማጮች በዚህ ሰዓት የመረጃ ጊዜ ከመታረምጧቸው መረጃዎች መካከል የህዋት ቡድን በመቀሌ ከፍተኛ ተቃውሞ እንደገጠመው ተሰማ። የህዋት ቡድን በመቀሌ ያደረገውና ከፍተኛ ተቃውሞ የገጠመው ተግባር ምንድነው የምታደምጡት ይሆናል። በሌላ በኩል የህዋት ቡድን አክቲቪስት በመሆን ሲሰራ የነበረውና ለቡድኑ የሚሟገተው አክቲቪስት ፍጹም ብርሃንም የህዋትን አስነዋሪ ተግባር በተመለከተ ያጋለጠው መረጃም እንዲሁ የምታደምጡት ነው የሚሆነው። በሌላ በኩል ክብራን አድማጮች የሩሲያና የዩክሬን ጦርነት አሁንም ቀጥሏል። ቭላድሚር ፑቲን ዓለም ሰምቶትና አይቶት በማያውቀው መሳሪያ ዩክሬን ትቀጠቀጣለች ሲሉ ትዕዛዝ ማስተላለፋቸው ተሰምቷል። ይህንን በተመለከተ የማስደምጣችሁ ዝርዝር መረጃ ይኖራል። በሌላ በኩል ክብራን አድማጮች ሀብቴ አበበ የተባለ የኢትዮጵያ አየር መንገድ የእቃጫኝና አውራጅነት ተመድቦ ሲሰራ የነበረ ግለሰብ እቃ እየጫነ በነበረበት አውሮፕላን ያልተጠበቀ ተግባር ፈጽሞ በፖሊስ በቁጥጥር ስር ውሏል። ለመሆኑ ይህ የኢትዮጵያ አየር መንገድ ሰራተኛ ምን ፈጽሞ በቁጥጥር ስር ዋለ? የምታደምጡት መረጃ ይሆናል። ክብራን አድማጮች እነዚህና ሌሎችንም በርከት ያሉ መረጃዎችን አድምጡ። ለድምጼ ጥራት አስቀድሜ ይቅርታ ጠይቃለሁ። እስከ ፍጻሜ ቆይታችሁ መረጃዎችን አድምጡ ጋበዝኩ። ወደ መረጃዎቹ አለፍኩ፣ አብረን እንከታተለው። በቅድሚያም በሽብርተኝነት የተፈረጁ የህዋት ቡድን መሪዎች በመቀሌ ከፍተኛ ተቃውሞ ማስተናገዳቸው ተሰማ። ከሰሞኑ የህዋት መሪዎች ድጋፍ ለማሰባሰብ በሚል በተለያዩ የትግራይ ክልል ከተሞች ህዝብን ያወያዩ ሲሆን ከዚህ በኋላ ወደ መቀሌ ሲመለሱ ነው ከፍተኛ ተቃውሞ የገጠማቸው ተብሏል። በመቀሌ በፈጸሙት ተግባር ተቃውሞ እንደገጠማቸው የተሰማው የህዋት ቡድን መሪዎች በሰሜን ኢትዮጵያ የነበረውን ጦርነት ተከትሎ የትግራይ ክልል ያጋጠመውን የኤሌክትሪክ ኃይል መቋረጥ ለመቅረፍ በሚል የሽብር ቡድኑ አመራሮች አስቀድመው የፌዴራል መንግስቱን በመሳሪያ ንዶታል ሲሉ ሐሰተኛ መረጃ ሲያሰራጩበት የከረመውን የተከዜ ግድብን በመጠቀም ለመቀሌ ከተማ የመብራት ኃይል አቅርቦት እንዲኖር ማድረግ ችለው እንደነበር የተሰማ ሲሆን መቀሌ ከተማ ከአሜሪካ በመጡ የእርዳታ ሰራተኞች ሽፋን ወደ ትግራይ ክልል በገቡ ሰራተኞች እገዛ የመብራት ጭላንጭል መቀሌ እንድታገኝ ተደርጎ ነበር። አሁን ላይ ግን አመራሮቹ ይህ ኃይል አቅርቦት እንዲቋረጥ ማድረጋቸው ተሰምቷል። ከዚህም ባለፈ በከተማ የሚታየው የነዳጅ እጥረትና የመብራት አለመኖር በክልሉ የሚገኘው የአይደር ሆስፒታል ስራ ማቆሙ የተገለጸ ሲሆን ከዚህም ባለፈ ሙስና ሰፈር ተብሎ በመቀሌ ከሚታወቀው አካባቢ ውጪ የተከዜ መብራት ጭላንጭል ከመቀሌ ከተማ ሙሉ በሙሉ እንዲጠፋ መደረጉን ተከትሎ የመብራት ኃይል አቅርቦቱን ለግላቸው ብቻ በመዋል የመቀሌ ሕዝብ የከፋ ጉዳት ላይ እንዲወድቅ ባደረጉ የህወሓት ቡድን አመራሮች ላይ ከፍተኛ ቅሬታ መነሳቱ ተጠቁሟል። ጉዳዩን በሚመለከት አስተያየታቸውን የሰጡት በተባበሩት አረብ ኤምሬትስ የኢትዮጵያ አምባሳደር ሱሌማን ደደፎ በየትኛውም ሁኔታ ዘረኝነት በህዝባዊነት አይደለም፣ ዘረኞችም በህዝብ ደም የሚነግዱ ጸረ ህዝቦች እንጂ የህዝብ ወገንተኞችም አይደሉም ሲሉ በሺዎች የሚቆጠሩ ህሙማንና ቁስለኞች የሚታከሙበትን ሆስፒታል በማዘጋት ቤቶቻቸው ለ24 ሰዓት የመብራት አገልግሎት እንዲያገኙ ያደረጉና በጨለማ በተዋጠ ህዝብ መሃልም ሌት ተቀን መብራት የሚጠቀሙ ግለኞችም ለጋሾችም ለህዝብ ያቀረቡትን መድኃኒት ሸጠው የሚጠቀሙ ሽፍቶችም እንዴት ሆነው የህዝቡ ታጋይ መሆን ይችላሉ ሲሉ የመቀሌውን አነጋጋሪ ክስተት በተመለከተ ጥያቄያቸውን አቅርበዋል። ከዚህ ቀደም በትግራይ ክልል መቀሌ የሚገኘውና የህወሓት ቡድን አክቲቪስት የሆነው ፍጹም ብርሃኔ ባልተለመደ ሁኔታ የህወሓት አመራሮች የመብራት አቅርቦትና ለጄኔሬተር የሚሆን ነዳጅ ከአይደር ሆስፒታል እንዲጠፋ በማድረግ ለመኖሪያ ቤቶቻቸው ግን 24 ሰዓት መብራት እንዳይቋረጥ እያደረጉ ነው በሚል ተቃውሞውን መግለጹንና የህወሓትን አስነዋሪ ተግባር ማጋለጡ አይዘነጋም። ለህወሓት ቡድን የሚሟገተውና የህወሓት አክቲቪስት የሆነው ፍጹም ብርሃነ ባጋለጠው መረጃ በትግራይ ክልል ያለውን ወቅታዊ ችግር ከመቅረፍና ለህዝብ መፍትሄ ከመስጠት አንጻር የህወሓት ቡድን አመራሮች ቸልተኛ መሆናቸውን የጠቆመው አክቲቪስቱ በነዳጅ እጥረት ምክንያትም የአይደር ሪፈራል ሆስፒታል በጄኔሬተር አገልግሎት መስጠት በማይችልበት ሁኔታ ላይ ሲደርስ የነዳጅ አቅርቦት የለንም በሚል በዝምታ የሚመለከቱት አመራሮቹ መኖሪያ ቤቶቻቸውን ግን ቀንከለ
ለሊት በጄኔሬተር አማካይነት መብራት እንዳይቋረጥባቸው ያደርጋሉ ያለ ሲሆን ይህም ለህዝባቸው ካላቸው ንቀት የመነጨ እንደሆነ አመልክቷል። ለዳግም ወረራና ጥፋት እየተዘጋጀ እንደሆነ የሚነገርለት የዋት ቡድን አመራሮች በተለያዩ የትግራይ ክልል አካባቢዎች ስብሰባዎችን በማዘጋጀት የህዝቡን ድጋፍ ለማግኘት ከፍተኛ ጥረት እያደረጉ ቢሆንም በትግራይ ክልል ባለው ኢኮኖሚያዊ ማህበራዊና ፖለቲካዊ ቀውስ እንዲሁም ክልሉን እያስተዳደረ የሚገኘው የህዋት የሽብር ቡድን እያሳየ የሚገኘው ቸልተኝነትና ቡድኑ ጦርነትን ብቻኛ ትኩረት የሰጠው ጉዳይ መሆኑን ተከትሎ የሽብር ቡድኑ የሥራ ኃላፊዎች ተቃውሟቸውን እያስተናገዱ መሆኑ የሚታወቅ ሲሆን ቀደም ሲልም ለህዋት የሽብር ቡድን ከፍተኛ ድጋፉን በመግለጽ ይታወቅ የነበረው አክቲቪስት ፍጹም ብርሃኔ የትግራይ ህዝብም ኃላፊነት በማይሰማቸውና የግል ምቾታቸውን ብቻ በሚያስቀድሙ የህዋት ስግብግብ መሪዎች ምክንያት የከፋ ቀውስ ላይ ወድቋል ሲል ከመቀሌ መልእክቱን አድርሷል። በሌላ ዜና ዓለም አይታውና ሰምታው በማታውቀው መሳሪያ ዩክሬንን እንቀጠቅጣለን ሲሉ የሩሲያው ፕሬዝዳንት ቭላድሚር ፑቲን ተናገሩ። ለወራት የዘለቀውና ዓለምን በሁለት ጎራዎች ከመክፈሉም ባለፈ ለከፍተኛ ኢኮኖሚያዊና የአቅርቦት ቀውስ የዳረገው የሩሲያና ዩክሬን ጦርነት በአዲስ መልክ ተባብሶ መቀጠሉ የተገለጸ ሲሆን ከዩክሬኗ ዋና መዲና ኬቭ ከተማ ወጥቶ በሌሎች ከተሞች ቀጥሎ የነበረው ውጊያ የሩሲያ ጥቃት አሁን ላይ ተባብሶ ዋና ከተማዋ ኬቭን በድጋሚ ከባድ ኢላማ ባደረገና በከባባድ ሚሳኤሎችና ከባድ የጦር መሳሪያዎች በታገዘ መልኩ ዋና ከተማዋ ኬቭ ሲደበደብ አምሽቷል። የሩሲያ ወታደራዊ ኃይል የጦርነቱን አቅጣጫ በመቀየር ጦርነቱን ከዩክሬን ዋና ከተማ ኬቭ ወደ ደቡባዊና ምስራቃዊ አካባቢዎች እንዲቀየር አድርጎት የቆየ ቢሆንም አሁን ላይ ሩሲያ ወደ ኬቭ በድጋሚ በማነጣጠር ከባድ የሚባሉ መሳሪያዎቿን በመጠቀም ጥቃት በመፈጸም ላይ መሆኗ የተገለጸ ሲሆን በዚህ መነሻ ምክንያት የሆነው ጦርነቱን ወደ ሉሃንስክና ዶኔትስክ እንዲሁም ዶንባስ አካባቢዎችን በማዳረስ ጥቃት መፈጸሟን የቀጠለችው ሩሲያ በከፍተኛ ደረጃ የምትተማመንባቸውን የጦር መሳሪያዎቿን በጦርነቱ ማጣቷ መሆኑን የዘገበው አርቲ ኒውስ ፕሬዝዳንት ቭላድሚር ፑቲን ለዚህ ሁኔታ ከባድ አጸፋዊ ምላሽ ለመስጠትም ኬቭ በዋነኝነት ኢላማ ያደረገ ጥቃት ለመፈጸም መወሰናቸውንና ትዕዛዝ ማስተላለፋቸው የተሰማ ሲሆን በሚሳኤል ጭምር የታጀበው ይህ ከባድ ጥቃት በአካባቢው ያሉ በርካታ ከተሞችንም ከዋና ከተማዋ ኬቭ ባልተናነሰ መልኩ በከፍተኛ ፍንዳታና ውድመት ሲደበደቡ አምሽተዋል። በተለይም ከዩክሬን የመገንጠል ብዙ ፍላጎት ያላቸውና የሩሲያ አፍቃሪ መሆናቸው የሚነገርላቸው እንዲሁም ጦርነቱ በተቀሰቀሰበት ወቅትም ሩሲያ ነጻ ግዛት ስትል እውቅና የተሰጣቸው የዶኔትስክና ሉሃንስክ ዶንባስ ግዛቶችም አሁን ላይ ከዩክሬን ቁጥጥር ውጪ መሆናቸውን ዩክሬን ገልጻለች። ይህንን ተከትሎ አሜሪካና ምዕራባውያን አጋሮቿ ዩክሬንን ያድናል ያሉትን የመጨረሻ አማራጭ ለመጠቀም ወሰናቸውን እንቅስቃሴ መጀመራቸውን ያመለከተው ዘገባው አሜሪካና ሌሎችም የኔቶ አባል ሀገራት ከስካሁኑ የተለየ በርካታና ውስብስብ የጦር መሳሪያ ድጋፍ ማድረግ ብቸኛ አማራጭ መሆኑን በመረዳት መተግበር መጀመራቸውን የሞስኮን ድንበር ተሻግረው መግባትና ኢላማቸውን በትክክል መምታት የሚችሉ ረጅም ርቀት ተወንጫፊ ሚሳኤሎችና ሮኬቶችን ለዩክሬን ለማቅረብና የሩሲያ ዋና ከተማ ሞስኮን ጭምር ለማስደብደብ ጥረት እያደረጉ መሆኑን የአውሮፓ የጥናት ማዕከል የጂኦፖለቲክስ ባለሙያ ዴቪድ ኢሚርሰን መናገራቸውን ጠቅሶ ይህ አማራጭ በዋነኝነት የጦር መሳሪያዎቹ ድንበር ተሻግረው በሩሲያ ላይ ጥቃት ካደረሱ በኋላ ለሩሲያ ተጨማሪ የቤት ስራ ለመስጠትና የትኩረት አቅጣጫውንም ለማስቀየር እንደሚረዳቸው አመልክቷል። በሩሲያና በዩክሬን ጦርነት በቀጥታ መሳተፍ ያልፈለጉትና ዩክሬንን መደገፍ አላማቸው ያደረጉት እነዚህ የአሜሪካና ብሪታንያን ጨምሮ ሌሎችም የኔቶ አባል ሀገራት ዘመናዊ የጦር መሳሪያዎችን ለዩክሬን በማቅረብ ላይ መሆናቸው የሚታወስ ሲሆን ምንም እንኳን የዩክሬኑ ፕሬዝዳንት ቮልዲሚር ዜሌንስኪ እየተደረገ ያለው ድጋፍ ዩክሬን ራሷን መመከት በሚያስችላትና ከምዕራባውያኑ የምትጠብቀውን ያክል አይደለም የሚል አስተያየታቸውን ቢሰነዝሩም ከ70 እስከ 80 ኪሎ ሜትር ዘልቀው ማጥቃትና ኢላማቸውን መምታት የሚችሉ ዘመናዊ ረጅም ርቀት ተምዘግዛጊ ሚሳኤሎችና ሮኬቶችን ከአሜሪካና ብሪታንያ ለዩክሬን የተሰጡ ቢሆንም ጀርመንና ሌሎችም ሀገራት ተመሳሳይ በዚሁ ማዕቀፍ ድጋፍ ዘመናዊና የመጨረሻ የተባለውን
ቴክኖሎጂ ለዩክሬን ቢሰፍሩም ነገር ግን ሩሲያ እነዚህን መሳሪያዎች 24 ሰዓት ባልሞላ ውስጥ ከዩክሬን እጅ አስጥላ ሙሉ በሙሉ ማውደሟን ይፋ አድርጋለች። አሜሪካና እንግሊዝ እንዲሁም አጋር ሀገራትም ለሩሲያ ለዩክሬን እነዚህን ረጅም ርቀት ተወንጫፊ ሚሳኤሎችን ሩሲያን እንድትደበድብበት አሳልፈው በሰጡ ማግስት ትናንትና አመሻሹን የሩሲያው ፕሬዝዳንት ቭላድሚር ፑቲን በሰጡት መግለጫ ከዛሬ ጀምሮ ዓለም አይታ በማታውቀው ከባድ መሳሪያ ዩክሬንን እንደበድባለን ብለዋል። ዋና የትኩረት አቅጣጫው ዋና ከተማዋ ኬቭን አድርጎ በመላ ሀገሪቱ በከባባድ መሳሪያዎች እንደምትቀጠቀጥ በዚህም ትዕዛዝ ማስተላለፋቸውን ገልጸዋል። ዓለም አይቶና ሰምቶ የማያውቀው መሳሪያ አለ፣ ይህንንም ታዩታላችሁ ብለዋል ፕሬዝዳንት ቭላድሚር ፑቲን በዛቻቸው እንዳሰሙት። በሌላ ዜና ከአበባ ምርት ጋር በአውሮፕላን በካርጎ ተደብቆ ወደ ቤልጅየም የሄደውና ተይዞ ወደ አዲስ አበባ የመጣው የእቃጫኝና አውራጅ ሰራተኛ በ5000 ብር ዋስ ከእስር እንዲፈታም ታዘዘ። ወጣት ሀብቴ አበበ ኢትዮጵያ አየር መንገድ በእቃጫኝነትና አውራጅነት ተመድቦ በየካቲት 7 ቀን 2014 ዓ.ም ተመረተ ሲሰራ በእለቱ በኢትዮጵያ አውሮፕላን እቃ ከጫነ በኋላ ከአበባ ምርት ጋር በካርጎ ተደብቆ ወደ ቤልጅየም ሌጂ ከተማ መግባቱን እና የፌዴራል መርማሪ ፖሊስ በመጋቢት 7 ቀን ለፍርድ ቤት ይህንኑ ክስተት ማስረዳቱ ይታወቃል። ፖሊስ በዚህ የችሎት ቀጠሮ ተጠርጣሪ ሀብቴ አበበ ወደ ቤልጅየም ተደብቆ ሲሄድ በእለቱ የቁጥጥርና የክትትል ስራቸውን በአግባቡ አልተወጡም ያላቸውን 3 የአቪዬሽን የደህንነት ሰራተኞችን ፍርድ ቤት አቅርቦም ነበር። እነዚህም የአውሮፕላን ፍተሻ ባለሙያ ወይዘሮ ትዕግስት ሙሉ፣ የአውሮፕላን የስራ እንቅስቃሴ በመምራት ሲሰሩ ነበሩ የተባሉት አቶ ኤፍሬም ብርሃኑና ሰራተኛ ወደ አውሮፕላኑ ሲገባና ሲወጣ መታወቂያ ተቀብለው በመመዝገብ ስራ ላይ ነበር የተባሉትም አቶ አንድነት ደስታ የስራ ኃላፊነታቸውን በአግባቡ ባለመወጣት ተጠርጥረው ሀብቴ አበበ ወደ ቤልጅየም እንዲወጣ ረድተዋል ተብለው ነበር ተወንጅለው የቀረቡት። የፌዴራሉ ከፍተኛ ፍርድ ቤት አራዳ ምድብ ጊዜ ቀጠሮ ችሎት በዚህ በመጋቢት 7 ቀን በነበረው ቀጠሮ 3ቱ የአቪዬሽን የደህንነት ሰራተኞች እያንዳንዳቸው በ10000 ብር ዋስ አስይዘው ከእስር እንዲፈቱ በመፍቀድ ከሀገር እንዳይወጡ እግድ እንዲጻፍ ማዘዙን መዘገቡ አይዘነጋም። ይሁንና በካርጎ ተደብቆ ከአበባ ጋር ቤልጅየም ሌጂ ከተማ ገብቷል የተባለው ተጠርጣሪ ሀብቴ አበበ በግንቦት 18 ቀን 2014 ዓ.ም ተይዞ ከምሽቱ 4 ሰዓት ላይ ወደ ኢትዮጵያ እንዲመለስ ከተደረገ በኋላ ፖሊስ በነጋታው በግንቦት 19 ቀን የምርመራ መዝገብ ከፍቶ በግንቦት 22 ቀን ፍርድ ቤት አቅርቦ ተጨማሪ ምርመራ ጊዜ ጠይቆበት ነበር። ተጠርጣሪውም በእለቱም ችሎት ቀርቦ እቃጭኜ ስጨርስም የተቆጣጣሪዎችን መዘናጋትም ተመልክቼ ነው በካርጎ ተደብቄ ወደ ቤልጅየም የወጣሁት ያደረስኩት ጉዳትም የለም ሲል ዋስትና እንዲፈቀድለት ፍርድ ቤቱን ጠይቆ ድርጊቱን አምኗል። ፍርድ ቤቱም የዋስትና ጥያቄውን ውድቅ በማድረግ ፖሊስ የጀመረው ምርመራ አጠናቆ እንዲቀርብ የ7 ተጨማሪ የምርመራ ቀናትን ፈቅዶ የነበረ ሲሆን ከ7 ቀን በኋላ መርማሪውም ተጠርጣሪውን በችሎት አቅርቧል። መርማሪው ክስ ለመመስረት እንዲያስችል የምርመራ መዝገቡን ለአቃቢ ሕግ ሰጥቶ ለመወሰን ጊዜ እንዲሰጠው ፍርድ ቤቱን ጠይቋል። ተጠርጣሪው የዋስትና መብቱ እንዲከበርለት በድጋሚ ጥያቄውን ለፍርድ ቤቱ ያቀረበ ሲሆን የምርመራ መዝገቡንም የተመለከተው ፍርድ ቤቱ የፖሊስ ምርመራን ስራ ማጠናቀቁን በማረጋገጡ ሀብቴ አበበ የተጠረጠረበት ወንጀል ዋስትና አያስከለክለውም ሲል በ5000 ብር ዋስ አስይዞ ከእስር እንዲፈታ እንደፈቀደለት ታሪክ አዱኛ ዘግባለች። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸርን ቆይ።